Kato Beast and Beast Metichilla Chualo and then Naturally Hulu Salam Luamanwadle Addis Channel no Arifarif Nagarun Sarabat Channel Bijilla Chuito Beast Metchalo Akalo Tinish Zagyet Vialo Channel Lukataka Feta Tinish Kuitwal Then ቪዲዮችን እየተለቀቀበት አልነበረም በአንዳንድ ምክንያቶች ነው እነሱን አሁን እየጨራረስን ነው በዚህ አዲስ ቻናል ላይ ምንድነው ምንሰራው እና አብረን ያለን እንግዲህ በዚህ አዲስ ቻናል እንግዲህ ብዙ ፕሮግራሞችን አስቤላችሁ ለእናንተ ይመጣናሉ ያዝናናሉ የማሰባችሁን አሪፍ አሪፍ ፕሮግራሞች ይዤላችሁ መጥቻለሁ ብዙ ነገሮችን ከመረጃውም ሳንርቅ ታቅ ፈገግ ማለትም አለ ዘመኑ ትንሽ ከባድ ነው ያው ያስጨንቃል ትንሽ ደስ ማይል ነገሮች ተፈጥሯል እነሱንም እናነሳሳቸዋለን የራሳቸው የሆነ ፕሮግራም አላቸው አንዳንድ ነገሮችን እንዳስስባቸው ሁሉንም በአይነት ሁሉንም አይነት እንደ ስሎጋን all in one ሁሉንም በአንድ ላይ ይዞላችሁ የመጣ ቻናል ነው ከሳቁም ከቁም ነገሩም ከመረጃውም ከተለያዩ ወሬዎችም ሁሉንም ሰብሰብ አድርጎ ኢትዮ ቤስት ለናንተ ከተፍ ብሏል ኢትዮ ቤስትን ሰብስክራይብ በማድረግ እነዚህን የተለያዩ መረጃዎች እንድታገኙና ፈታ ዘና እናችን ብሩ እንድታረጉ አመኝላችኋለሁ ያው ምኞት ብቻ ሳይሆን እንደምታረጉም እርግጠኛ ነኝ ዛሬ የምታወቂያ ቢየኖችን ቪዲዮ ቮይስ ኦቨር ብትሆንም የሆነች ትንሽ እኔና እናንተን ታስተዋውቀናላችሁ ቢዬ ስላሰብኩኝ ቪዲዮ ሰራውላችሁ ፈታ በሉባት ዛሬ እስቲ የመጀመሪያ ቪዲዮ ለምን ልጀምር ቢዬ ሳስብ ዛሬ እስኪ ስለ ወቅታዊ ጉዳዮች እናወራና ከነዛ ውስጥ አንዱ ያው የሰሞኑን ጦርነት ነው ሁላችንም እንደምናገው እስኪ ስለ ጦርነቱ ትንሽ እንበል እኔ የተሰማኝ ነገር ስላለ ነው ያው ሁላችሁም እንደኔ የሆነ ነገር ይሰማችኋል ለመከላከያ ሰራዊታችን በእያለንበት በመሆን አድናቆታችንንና አክብሮታችንን የምንገልጽበት ቀን ነው ትንሽ ይከብዳል ምክንያቱም ያው ከውጭ ወረራ ጋር አይደለም ጸቡም የተካሄደ ያለው ከሀገር ውስጥ እዚህ እርስ በርስ ነውና ባይሆን ደስ ይለናል አስደስትም ይናል ግን ምንም ማድረግ አይቻልም ጀስ ተገፍቶበት የመጣ ጦርነት ጀስ ዋራ የሚባል አይነት ጦርነት ስለሆነ ምንም አማራጭ ስለሌለ ነው መንግስትም እዚህ ነገር ውስጥ የገባው እንደሰማ ነው ሆነ እንደዛ ነው እየተባለ ያለው ቢሆንም ግን መከላከያ ሰራዊታችን ለኛ ብሎ እዛ ድረስ በሚሄድ ራሱን ሰውቶ በጣም ያው ጦርነት ሲባል ይቀላል አይደለም በጣም ከባድ ነው ተቀምጠንኛ ዘና ብለን ተኝተን እንድናድር ላረጉን መከላከያ ሰራዊት አባላቶች በሙሉ አክብሮቴን ገልጫለሁ ወንድሞቻችን ናችሁ እህቶቻችን ናችሁ እዛ የምትገኙ ሰዎች እንፈልጋችኋለን እናንተን ክፉ መስማት አንፈልግም እና አንድ ሰው ሞተ እንዲባልም አንፈልግም ምክንያቱም ሰላማዊ ሰዎች ናችሁ ስለዚህ የእናንተን ጥቅም ለማያስከብሩ ለራሳቸው ለሚሯሯጡ ማንኛውም አካላት በመላ ኢትዮጵያ የምትገኙ ኢትዮጵያ ህዝቦች ባትተባበሯቸው ባይ ነኝ ጀስት እዛ ትግራይ አካባቢ ላላችሁ ሰዎች ብቻ አይደለም ምንም ነገር ላይ ቢሆኑ በእናንተ ስም ለሚነግዱና በእናንተ ስም ለሚቸረችሩ ሰዎች ራሳችሁን ባትሰው በጣም ደስ ይለኛል ፖለቲካ አይደለም ይሄ በነገራችን ላይ እኔ ፖለቲካ ብዙም አይደለሁኝም ግን ያው አንዳንዴ የሀገር ጉዳይ ነው እዚህ ጋር ህዝብ እየሞተ እኔ ፖለቲካ ያገባኝም ምናምን ማለት የለብንም ምክንያቱም ነገ ዞሮ ቤት ሊመጣ ይችላል ቤት ሊደርስ ይችላል ዛሬ አንተ ዞር ብለህ ሲዘረፍ ያላስጣልከው ነገ አንተን ኬትም መጥቶ ሊያስጥል አይችልም እና አንዳንዴ ይሄ ፖለቲካ ነው ምናምን ብለን ምን ተሆ ነገር ጥሩ አይደለም ግን እንደ ሰባዊነት አለ አይደለ መርዳት አለብን ይሄ ፖለቲካው ሲባል እኮ እዛ ጌም ውስጥ መግባቱ ነው እንጂ ጥሩ ያለው ነው እንደ ሰባዊነት እኮ እህት ወንድም ሲጠቃ ያየ መደሰት ወይ ደግሞ በእነሱ ሞት ምንም ሳታተርፍ ጭብለ ይሁን እንደዚህ ደጋረገ የሚባሉ ያላል ብትናገር ዞሮ አንተ ላይ ሲደርስ ያው ነግበኔ አይደለም ይባለው ዞሮ ባንተ ሲደርስ ምንም ዋስትና የለህምና ዛሬ ወገን ሲነካ ወተጩህለት ዛሬ ወገን ሲዘረፍ ወተ የሱን ድምጽ አሰማለት እንደዚህ ነው ማስበው እንደኔ ከፖለቲካ ውጪ አርጋቹ አስቡት ይሄ ምንም ፖለቲካ ውስጥ አይገባም የማንንም ፓርቲ ከመደገፍ አይገናኝም በሰባዊነት ብቻ ምናደርጋቸው ነገሮች አሉ ሰው ስለሆነ ብቻ አንድ ሰው መደረግ ስላለበት ብቻ እናደርግ ባይነኝ ለኢትዮጵያ ሰላም ይስጣት ኢትዮጵያ የቃል ኪዳን ምድር ነች እንደሚባለውም ከሆነ የቃል ኪዳን ሀገር ነች በእንደዚህ አይነት
መልኩ ፈራርሳለች ተወድማለች ብዬ ማላስብም ጊዜያዊ ግጭቶች ያጋጥማሉ ፈጣሪ ይቅርብ በለን ልቦና ይስጠን ነው የሚባለው እንጂ ምንም ማድረግ አይቻልም ቪዲዮዬን ይሄን ይመስል ነበር ስለተከታተላችሁኝ አመሰግናችኋለሁ የዛሬው ቪዲዮ ትንሽ የሚሰማኝን ነገር ነበር ስናገር የነበረው ኢሞሽናል ነኝ በርግጥ በጣም ይቅርታ ምክንያቱም ሁሉም ኢትዮጵያውያን እኔ ተሰማኝ ስሜት ሰማዋል በያስባለሁ ጦርነት የሚፈልግ የለም ጦርነት ጥሩ አይደለም ጦርነት አውዳሚ ነው በዛ ምክንያት የስሜ ዛሬ ተሰምቶኛል ለዛም ነው ለእናንተ ላጋራችሁ የፈለኩት ምክንያቱም እናንተም ይሄ ስሜት ይሰማችኋል በየስላሰብኩ ነው በጣም ነው ማመሰግነው ቪዲዮውን ስላያችሁልኝ ወዳችኋለሁ በቀጣይ ቪዲዮ እስከምንገናኝ ቻው